የአካል ጉዳተኞችን ተሳትፎ ለማሳደግ በየአመቱ ዓለም አቀፍ የአካል ጉዳተኞች ቀን ይከበራል። አካል ጉዳተኞችን በመብቃት አካታችነትና እኩልነትን እናረጋግጥ የዘንድሮው መሪ ቃል ነበር። ተለያዩ ዝግጅቶች በሐዋሳ በተከበረው ዝግጅት ላይ የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ የችግሩን ግዝፈት የሚመጥን መፍትሄ ለማምጣት መስራት ይገባናል ብለዋል። መስሪያ ቤታቸው የአካል ጉዳተኞችን ጉዳይ ቀዳሚ አጀንዳው አድርጎ እየሰራ መሆኑን ገልጸዋል። የችግሩን ግዝፈት የሚመጥን መፍትሄ ለማምጣት ሁላችንም የተቀናጀ ስራ መስራት እንዳለብን እንገነዘባለን። የሰራተኛና ማህበራዊ ጉዳይ ሚኒስቴር ኢትዮጵያ አዲስፋ የተስፋ አድማስ የሚለውን አገራዊ መሪ ቃል በመከተል የመቶ ቀናት እቅድ አዘጋጅቶ ወደ ትግበራ ከገባባቸው የተቆጠሩ ስራዎች መካከል የአካል ጉዳተኞች ጉዳይ በቀዳሚነት ይጠቀሳል። አካል ጉዳተኞች በሁሉም መስክ እኩል ተጠቃሚነታቸውን ይረጋግጥ የደቡብ ክልል ከባለድርሻ አካላት ጋር ኮትሮው በላቀ በቅንጅት ይሰራል ያሉት ደግሞ የክልሉ ርዕሰ መስተዳድር አቶ ሚሊዮን ማቴዎስ ናቸው። የሚታዩ ጉድለቶችን በማረም የክልላችን መንግስት ከባለድርሻ አካላት ጋር በመቀናጀት ለውጥ ለማምጣት ተግተን እንደምንሰራና የምትጠበቅብን ድጋፍ ሁሉ አጠናክረን የምንቀጥል መሆኑን ላረጋግጥላችሁ እወዳለሁ። ሌላው በመድረኩ የተገኙት የአፍሪካ አካል ጉዳተኞች ፎረም ዋና ዳይሬክተር አቶ ብርሃኑ ተረፈ የቀኑ መከበር ባለድርሻ አካላት ለችግሩ ተቀራርቦ መስራት እንደሚያስፈልግ መልእክት የሚያስተላልፍ ነው ብለዋል። ለሁሉም የህብረተሰብ ክፍል ተደራሽ የሆኑ አገልግሎቶችን ማለትም በትምህርት፣ በጤና፣ በስራ እድልና የስራ ፈጠራ እንዲሁም ሁሉንም አካታች የሆነ ማህበረሰብ ለመገንባት እጅና ጓንት ሆነን መስራት እንደሚያስፈልግ መልእክት ይልካል። ኢትዮጵያ የአካል ጉዳተኞችን ሰብአዊ፣ ዲሞክራሲያዊ መብቶችና ሁለንተናዊ ተጠቃሚነትን የሚያረጋግጡ ህጎችን ከማውጣት ጀምሮ የተለያዩ ዓለም አቀፍ ስምምነቶችን ተቀብላ አጽድቃለች።